ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ የተዘጋጀ የሚቀርብላችሁ ከቴዲ ጋር ውይይት የምናደርግበት ፕሮግራማችን ነው። ዛሬም ከተመልካቾቻችን አንዳንድ ጥያቄዎች ይዘን መጥተናል። እነሱ ላይ እንነጋገራለን። እንዴት ነህ ግን? በቅድሚያ እግዚአብሔር ይመስገን ሁሉ። እሺ፣ ያው እንዳልኩ ተመልካቾቻችንንም እንነግራቸዋለን። በየጊዜው ጥያቄ ካላችሁ ጥያቄያቸውን ኮመንት ሴክሽን ላይ ካስቀመጡት ከነዛ ውስጥ እንመርጥና አንተ አስተያየትን ትሰጥባቸዋለህ። ዛሬ አንድ ሶስት ጥያቄዎች መርጫለሁኝ። የመጀመሪያው ጥያቄ የሚሆነው ከዛሬ አንድ ወር በፊት ፕሬዚዳንት ደብረ ጽዮን አፍሪካ ሪፖርት በሚባለው መጽሔት ላይ ጽሁፋቸውን አስፍረው ነበረ እና ጽሁፋቸው ምንድን ነው በአጭሩ የሚያጠቃልለው የኢትዮጵያና የኤርትራ መንግስት በአብይ አህመድና በኢሳያስ መካከል ያለው ቅንጅት ሲፈጠር ያኔ ለኢትዮ ኤርትራ ጦርነት ግጭት እንዲቆም ሳይሆን ለቲፒኤልኤፍን ለማምጣት ብሎም ደግሞ የትግራይን ህዝብን ከፖለቲካው ሲስተም ለማውጣት የተፈጠረ ነው ብሎ ነው የሚገልጸው እና ከዛ በተጨማሪ ደግሞ ኢሳያስ ከአማራው ኃይል ጋር ወይም እሳቸው በጻፉት እንትን ላይ የአማራው ተስፋፊ ኃይል ጋር የፈጠሩት ቁርኝት አለ። አንደኛው ለበቀል ነው። ከዚህ በፊት ፕሬዚደንት ኢሳያስ በገጠማቸው ሽንፈት ምክንያት እሱን ለመበቀል እና ደግሞ ህብረተሰቡን ስለ እንትን ስለማለት ለመበቀል ያደረጉት ነገር ነው። ይሄ ብሔር ብሔረሰብን ለሶስት ዲኬድ ያክል ለሶስት አስርት ዓመታት ያክል ስናስተዳድር ስለነበረ እሱን ሲስተም ማፍረስ ስለሚፈልጉ ብለው ገልጸዋል። ሌላው ደግሞ የውትድርና ድጋፍ መስጠት ይፈልጋሉ ለዚህ ለአማራ ተስፋፊ ኃይል ብለው ለሚጠቅሱት ኃይልን ኢሳያስ ለዚህ ለአማራ ኃይል ድጋፍ መስጠት ይፈልጋል ብለው ነው የሚገልጹት እና በኢሳያስ በአብይ መንግስት እንዲሁም በአማራው ኃይል መካከል ያለው ቁርኝት እስካልተሰበረ ድረስ ወደ ሰላም የሚመጣ ምንም አይነት መንገድ አይኖርም እና ግጭቱም ሊቆም አይችልም ብለው ነው የሚገልጹት እና ከተመልካች የመጣው አንድ ጥያቄ ምንድን ነው እና የኤርትራ መንግስት በኢትዮጵያ መንግስት ላይ ያለው ኮንትሮል ወይም ቁጥጥር ምን ያክል ነው? አራት ኪሎ ባለው መንግስት ላይ ኤርትራ ኃይል አላት ወይም ጉልበት አላት ተጽዕኖ አላት ይባላል እና እውነትስ እንደዛ ነው ወይ የሚል ጥያቄ ይመጥቶልሃል። መልካም ኩልሱ፣ እንግዲህ በዶክተር ደብረ ጽዮን ትንታኔ ላይ ሳይሆን ያው በተመልካቹ ጥያቄ ላይ ነው ትኩረት የምናደርገው። ከዛ በፊት ግን ተመልካቾቻችን በእንደዚህ አይነት መልኩ ተሳትፎ ማድረጋቸው በደንብ ሊበረታታ የሚገባ ጉዳይ ነው። አንዳንድ ነገሮች በደንብ ሳይብራሩ የሚያልፉበት ሁኔታ ሊኖር ስለሚችል እነሱ መጠየቃቸው የበለጠ እንድናብራራው ለእኛም እድል ይሰጠናል እና አሁንም ቢሆን በዚሁ አይነት መልኩ እንዲቀጥሉ ማበረታታት ያስፈልጋል። የኤርትራ መንግስት ምን ያህል የኢትዮጵያ መንግስት ላይ የፌዴራል መንግስት ላይ ምን ያህል ተጽዕኖ አለው ነው እንግዲህ የተመልካቻችን ጥያቄ ማለት ነው። በጣም ከፍ ያለ ተጽዕኖ ያለው ይመስለኛል። አንዳንዴ በጣም ከፍ ያለ ተጽዕኖ ያለው ይመስለኛል። ለዛ ነው ብዙውን ጊዜ የአገራችንን ጉዳይ በሚመለከት በራሳችን መወሰን ከፈለግን የአገራችንን ጉዳይ በሚመለከት በራሳችን አይነት መንገድ መፍታት ከፈለግን የኤርትራን መንግስት ከውስጥ ካለው ጣልቃ ገብነት ማራቅ ያስፈልጋል የምለው ከዛ አንጻር ነው። ተጽዕኖ ጭምር ስላለው ነው። በምናደርጋቸው አገራዊ እንቅስቃሴዎች፣ በምናደርገው የፖለቲካ እንቅስቃሴዎች ላይ ሁሉ ተጽዕኖ አለው ነው እና ተጽዕኖን የሚያሳዩ አንዳንድ ነገሮች አሉ። ወይንም ደግሞ ተጽዕኖ በራሱ መሰረት ያለው አሁን ይሄ አባባል በራሱ ተጽዕኖ አለው የፌዴራል መንግስት ላይ ተጽዕኖ ያደርጋል የሚለው ነገር በራሱ መሰረት የሚይዝባቸው አንዳንድ ነገሮች አሉ። እነሱን ማስቀመጥ ያስፈልጋል። አንደኛ መንግስት ከኤርትራ መንግስት ጋር ያለው ግንኙነት ግልጽ አይደለም። ምንድን ነው ግንኙነቱ? መርህን መሰረት ያደረገ ነው ወይ? የጋራ ጥቅም ላይ እሱን መነሻ ያደረገ ስምምነት ላይ ነው ወይ? ህግን መሰረት ያደረገ ነው ወይ? እነዚህን ነገሮች ስንጠይቅ አጠይቁ ነው የሚባለው። አጠይቁ ነው የሚባለው እንጂ ይሄ ነው የሚባል መልስ የለውም። እንዲሁም በድፍኑ የወንድማማቾች ግንኙነት የሚል ነገር ነው ያለው ማለት ነው እና መርህን፣ ህግን ወይንም ደግሞ ስምምነትን መሰረት በጋራ ፍላጎቶቻችንና ጥቅሞቻችንን እሱን መሰረት ያደረጉ ስምምነቶች ላይ የተንተረሰ ግንኙነት ስለመሆኑ ምንም የምናውቀው ነገር የለም። ስለዚህ ግልጽ ያልሆነ ግንኙነት ከኤርትራ መንግስት ጋር መፍጠራችን በራሱ እንዲህ አይነት በሮችን ይከፍታል ወይንም ደግሞ ለእንደዚህ አይነት ድምዳሜዎች ይዳርገናል ማለት ነው። አንዱ ያ ነው ተጽዕኖ በሚመለከት። ሁለተኛው በተደጋጋሚ የኤርትራ መንግስት በውስጥ የኢትዮጵያ የፖለቲካ ጉዳይ ላይ ጣልቃ ሲገባ በመንግስት በኩል ኃይል ሲባል አላየንም።
አቆሙ ሲባል አልሰማንም አላየንም። እንደፈለጉ ነው የኤርትራው ፕሬዝዳንት በኢትዮጵያ የውስጥ ጉዳይ ላይ የፖለቲካ አሰላለፉን ጭምር በሚመለከት ማን መወገድ እንዳለበት ጭምር የሀገሪቱ ሁኔታ ሊረጋጋ የሚችለው ይሄ ነው ይሄን ሁሉ አስተያየት ሲሰጡ ሃይ አላችሁ ይላል። የኛ መንግስት ኢቭን የኛ ሀገር ፖለቲከኞች በኤርትራ ጉዳይ ላይ በዚህ መጠን ጣልቃ ሲገቡ አይታይም። ስለዚህ ይሄ በራሱ መንግስት ሊያስቆም አለመቻሉ አለመድፈሩ አለመሞከሩን ስናይ የኤርትራ መንግስት የፌደራል መንግስት ላይ ተጽዕኖ አለው ብለን እንድናስብ ያደርገናል ወይንም ለእርግጠኝነት የቀረበ ግምት መስጠት የሚቻል ይመስለኛል። መንግስት ሲዋሽ ነበር የኤርትራ መንግስት በሚመለከት የኤርትራ መንግስት የትግራይ ጦርነት ላይ በቀጥታ ተሳትፎ አድርጓል የሚለውን በሚመለከት እኛ የሰማነው ይሄንን መረጃ ከውጭ ሚዲያዎች ከውጭ መንግስታት ነው የሰማነው። በኋላ ነው መንግስት ሲክድ ከርሞ በኋላ ነው ያመነው ያኔ ነው። ይሄንን ራሱ ስናይ ተጽዕኖ አለ ማለት እንችላለን። በውስጥ ጉዳያችን ላይ ጣልቃ ገብተዋል ማለት ነው። ጣልቃ እስከገቡ ጊዜ ድረስ ተጽዕኖ አለ ኩሱ። በውስጥ ጉዳያችን ላይ ጣልቃ ከገቡ በሚታወቅ ደረጃ ጣልቃ ከገቡ ተጽዕኖ አለ። የኤርትራ ማን የትግራይ ጦርነት ላይ የሰሜን ጦርነት በቀጥታ ተሳትፎ ያደረጉ አካላት ከሆኑ በማወሳሰብ ሂደት ውስጥ ሚና ነበራቸው ማለት ነው። ያ የኢትዮጵያ መንግስት ላይ በራሱ የሚፈጥረው ጫና አለ ተጽዕኖ አለ። በሰብአዊ መብት ጥሰት ላይ የጦር ወንጀል በመፈጸም ሲሳተፉ ነበር። ይሄንን የራሳችን የሰብአዊ መብት ኮሚሽን ያረጋገጠው ነው። የራሳችን የመንግስት አስፈጻሚ አካል ያረጋገጠው ነው። አቃቤ ህግ ጽህፈት ቤት ማን ሚኒስቴር ፍትህ ሚኒስቴር ነው አሁን እሱ ያረጋገጠው ሀቅ ነው። ይሄ በራሱ ተጽዕኖ እንዳለው የሚያሳይ ነው። የኤርትራ መንግስት በሰሜን ጦርነት ውስጥ በቀጥታ ተሳታፊ እንደሆነ የጦር ወንጀሎችን ጭምር እንደፈጸመ እስካሁንም ድረስ ያለ ስለመሆኑ እየተነገረ ነው ያለው። ይሄ በራሱ ተጽዕኖ ያለው መሆኑን ያሳያል። በነገራችን ላይ እንደው በጣም መገመትም እንኳን በደንብ እንሂድ ካለ አንዳንድ መጀመሪያ አካባቢ ላይ ካየሽ ታዋቂ ሰዎች ይሞቱ ነበር። ግድያቸውም ስብስብ ነበር። በነገራችን ላይ አገሪቱን ላልተፈለገ አይነት ጣፋንታ ሊዳርግ የሚችል እርምጃ ነበር ሲወሰድ የነበረው። ታዋቂ ሰዎችን በሚመለከት ምን ሊፈጥር እንደሚችል አይታወቅም። ጥሩ ማሳያ የአርቲስት ሃጫሉ ሁንዴሳ ግድያ ነው። ከዛም በፊት ብዙ ታላቅ ጄኔራል የሞተበት ሀገር ውስብስብ ነው። አይታወቅም እስካሁን ድረስ ማለት ነው። እኔ የኢትዮጵያ ፖለቲከኞች መንግስትንም ጨምር እንደው አሁን ካላቸው ሁኔታ አንፃር አያደርጉትም ብሎ መከራከር አይቻልም። ሊያደርጉ የሚችሉበት እድል አለ። ነገር ግን ሰው በተፈጥሮ ያዳላል። እኔ ለኛ አገር ፖለቲከኞች አዳላል። የኤርትራ መንግስት በዚህ መጠን አገሪቱ ውስጥ እጁ እንዲገባ ከተፈቀደ እንዲህ አይነት ነገሮች ውስጥ የመሳተፍ እድሉ ከኛ ፖለቲከኞች ይልቅ የኤርትራ መንግስት ሰፊ ነው ብዬ ነው ማስበው። በእንደዚህ አይነት ሁኔታ ውስብስብ ነው ተጠያቂ ሲሆን ሲደረግ ምን አይነት አይነት ሁኔታ ያያል። ስለዚህ እነዚህ ነገሮች ስናይ በደንብ ትልቅ ተጽዕኖ አለው። ተጽዕኖንም ደግሞ ማሳየት ያስፈልጋል። እንግዲህ ጣልቃ ገብነቱ በዚህ ደረጃ ላይ ካለ ተጽዕኖ ያመጣብን እኮ ተጨባጭ የሆኑ ተጽዕኖች እኮ አሉ። አንደኛው ነገር ለራሳችን የምንሰጠው ክብር፣ ለራሳችን የምንሰጠው ዋጋ አንሷል። ሉዓላዊነታችን ተደፍሮ ዝም ብለናል። ይሄ ለኢትዮጵያውያን ህመም ነው፣ ጉዳት ነው። እኛ ለራሳችን ከምንሰጠው ዋጋ አንጻር ካየነው በተቃራኒ ያለ ራሳችንን አሳንሰን እንድናይ የሚያደርግ ነው። ስለዚህ ይሄ አይነት ተጽዕኖ አለው። ሉዓላዊነታችን ተደፍሮ ዝም ብለናል። ይሄ በህዝብ ውስጥ የፈጠረው ለራሱ የሚሰጠው ዋጋ እንዲያንስ ሆኗል። አንደኛ ነው። ውስጣዊ የፖለቲካ ሁኔታችን ተወሳስቧል። እንደተባለው ነው እንግዲህ ተንታኔም ላይ እንደተነገረው ማለት የኤርትራ መንግስት በእርግጠኝነት ነው የምልሽ ኢትዮጵያ ውስጥ ያለው ጦርነት በስምምነት በድርድር እንዲያልቅ አይፈልግም። ምክንያቱም ከዛ የሚያተርፈው ትርፍ የለም። በግጭት ውስጥ ግን የሚያተርፈው ነገር ግን አለ። ስለዚህ አገሪቱ ውስጥ ካሉ ጦርነቱን ከሚፈልጉ ኃይሎች ጋር በትብብር በመስራት ጦርነቱ የሚባባስበትን ሁኔታ ሊፈጥር ይችላል። ይሄ ተጽዕኖ ነው። በዚህ ጦርነቱ በመባባሱ ሂደት ጦርነቱ በመቀጠሉ ምክንያት ዜጎች እየሞቱ ነው። ዜጎች እየተፈናቀሉ ነው። የአንድነት መሰረቶቻችን እየላሉ እየተናዱ እየፈረሱ ነው ያሉት። ይሄ ተጽዕኖ ነው። ትልቅ ተጽዕኖ ነው። መፍትሄ ለማምጣት በምናደርገው ጥረት ሁሉ እንቅፋት ሲሆን እያየን
ፍላጎቱ ትክክል ስላልሆነ በኢትዮጵያ የፖለቲካ የኃይል አሰላለፍ ውስጥ ምስቅልቅል እንዲፈጠር የሚያደርገው ምስቅልቅል እንዲፈጠር ማለት መንግስት ይሄንን የፖለቲካ ሁኔታ አሁን ያለውን የፖለቲካ ሁኔታ መቀየር እፈልጋለሁኝ ብሎ እንቅስቀሳ ቢጀምር የኤርትራ መንግስት እንቅፋት የሚሆንበት ምክንያት ምንም ምክንያት የለም። የኛ ዜጎቻችን አይደለም የኤርትራ መንግስት ዜጋችን እኮ አይደለም እኮ ከኤርትራ መንግስት ጋር እኮ ያለን ግንኙነት ልክ ከሌላው ዓለም ጋር ያለን አይነት ግንኙነት እኮ ነው። ምንም እንኳን በታሪክ አንድ የነበርን ቢሆንም ከፍተኛ ደም የሚያፋስስ ጦርነት ውስጥ ነበርን ያለን። ግንኙነታችን መርህ ምናልባትም ታሪካችንን ስምምነትን ህግን መሰረት ያደረገ ነው መሆን ያለበት። ኤርትራ ወደድንም ጠላንም አንድ አገር ነች። ዓለም አቀፋዊ ዕውቅና ያላት የራሷ ሉዓላዊነት ያላት አገር የራሷ ፍላጎትና ጥቅም ያላት አገር። ስለዚህ በሌላ በእኛ አገር ፖለቲካ ውስጥ አልቃ እንዲገቡ ስንፈቅድ የሊያደርጉ የሚችሉት ከራሳቸው ፍላጎትና ጥቅም ጋር ነው። ይሄ የትኛው መንግስት ባህሪ የኛ ማስገባት ነው እንጂ ስታቱ እነሱ በራሳቸው ፍላጎትና ጥቅም መሰረት አድርገው በዚህ መልኩ መንቀሳቀሳቸው እስካስገባናቸው ጊዜ ድረስ የነሱ ችግር አይደለም። ችግሩ የኛ የራሳችን ነው ማለት ነውና በራሳችን ችግሮቻችንን ለመፍታት የምናደርገው እንቅስቃሴ ላይ እንቅፋት ማይሆንበት ምንም ምክንያት የለም። የውጭ ግንኙነታችን ተበላሽቷል። ኩርሱ በዚህ በሁለት ምክንያት የውጭ ግንኙነታችን ተበላሽቷል። አንደኛ በአገሪቱ ውስጥ ሙሉ የሞሰን አቅም የማስፈጸም አቅም እስከሌለሽ ጊዜ ድረስ አንድም የውጭ ኃይል ካንቺ ጋር ጠንካራ የሆነ ግንኙነት ሊፈጥር አይችልም። ምክንያቱም የሱን ፍላጎትና ጥቅም የማስጠበቅ እንዲጠበቅ የሞሰንና እሱን የማስፈጸም አቅም እንደሌለሽ ስለሚታወቅ። ሌላ መንግስት አለ ኢትዮጵያ ውስጥ፣ የኤርትራ መንግስት። ስለዚህ የኢትዮጵያ መንግስት የፌደራል መንግስት የሌሎችን የውጭ አገራቶችን ፍላጎትና ጥቅም ለብቻው አስተማማኝ በሆነ አይነት መልኩ የማስፈጸም አቅም የለውም ማለት ነው። በቃ የኤርትራ መንግስት ኢትዮጵያ ውስጥ አለ ማለት ነው። ብቸኛ ወሳኝ አካል አይደለም ማለት ነው የኢትዮጵያ መንግስት። ስለዚህ ግንኙነቱ የሳሳ እንዲሆን ያደርገዋል፣ ጠንካራ እንዲሆን አያደርገውም። ለጥቅማቸው ለፍላጎታቸው አንቺ ላይ ዋስትና በአንቺ ላይ ዋስትና እንዲሰማቸው አያደርግም ማለት ነው። ምክንያቱም ብቸኛ ወሳኝ አካል አይደለም። የኤርትራ መንግስት በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ገብቷል አለ መባል ማለት የውጭ ግንኙነታችን በራሱ ስስ እንዲሆን የሚያደርገው ከአንዳንድ ሀገራት ጋር የነበሩን ጠንካራ ግንኙነቶች በራሱ እንዲሳሳ ነው የሚሆነው። የነሱን ፍላጎትና ጥቅም በማስጠበቅ ረገድ እኛን በማይጎዳ መልኩ ማለት ነው በማስጠበቅ ረገድ ጥንካሬ ያለንና ብቻኛ ወሳኝ አካል ሆነን መታየት እስካልቻለን ጊዜ ድረስ ከነሱ ጋር የሚኖረን ግንኙነት ጠንካራ አይሆንም። እኛ ላይ እምነት መፍጠር እኛ ላይ እምነት ማሳደር አይችልም። አንድ በዚህ ምክንያት የነበረን ጠንካራ ግንኙነት ራሱ እንኳን እንዲላላ ሆኗል። ሊኖረን የሚገባ ጠንካራ ግንኙነት በራሱ እንዳይኖረን ሆኗል። የኤርትራ መንግስት እዚህ አለ በመባሉ ብቻ ጣልቃ ገብቷል በመባሉ ብቻ መንግስትም አዎ ገብቷል ብሎ በማመኑ ብቻ ይሄ አይነት ግንኙነት ነው ሊሆን የሚችለው። አንድ በሌላ መልኩ የኤርትራ መንግስት ከሌሎች አገራቶች ጋር በራሱ ያለው ግንኙነት አለ፣ ቅራኔ አለ። ስለዚህ ከኤርትራ መንግስት ጋር በዚህ መጠን ግንኙነት መፍጠራችንን የማይወዱ ወይም ደግሞ ከፍላጎታቸውና ጥቅማቸው አንጻር ስጋት የሚሰማቸው አገራት ከኛ ጋር ያላቸውን ግንኙነት ድጋሚ እንዲያጤኑት ነው የሚያደርገው። ምክንያቱም የራሱ የኤርትራ መንግስት ከነሱ ጋር ያለው ቅራኔ፣ ለምሳሌ ከምዕራባውያን ከረጂዎቻችን ጋር ከአበዳሪዎቻችን ጋር ያለው ግንኙነት ጤናማ አይደለም። በዚህ ምክንያት እኛ ከኤርትራ መንግስት ጋር በዚህ መጠን ወዳጅ መሆናችን በዚህ መጠን ውስጣዊ ጉዳያችን ላይ ጣልቃ እስኪገቡ ድረስ እስከ መፍቀድ የሚያደርስ መርህ የለሽ ግንኙነት መፍጠራችን በእነሱ ዘንድ ከኛ ጋር ያላቸውን ግንኙነት እንዲያጤኑት እንዲጠራጠሩት የሚያደርግ ነው ማለት ነው። ስለዚህ ተጽዕኖ አለው ተጨባጭ። ይኸው የውስጥ ጉዳያችንን መፍታት ተስኖን እንደሚባለው እኮ መንግስትም ሲያስተባብል አይሰማም። የውስጥ ጉዳያችንን በሚመለከት እኮ ለመፍታት የምናደርጋቸውን እርምጃዎች በሚመለከት እኮ ከኤርትራ መንግስት ጋር እኮ እየተነጋገርን እኮ ይሄ ተጨባጭ ተጽዕኖ በራሳችን እየወሰንን አይደለም። የውጭ ግንኙነታችንን ማየት ነው ተጨባጭ ተጽዕኖ ነው። ስለዚህ ትልቅ ተጽዕኖ አለው። አሁን በቋፍ ላይ ሆነ የኢትዮጵያ መንግስት ከኤርትራ መንግስት ጋር ሌላውን ውስጣዊ ቅራኔውን ሳይፈታ ከኤርትራ መንግስት ጋር ግጭት ውስጥ ቢገባ ለራሱ የህልውና አደጋ ውስጥ ሊወድቅ ይችላል። ስለዚህ የኤርትራ መንግስት በኢትዮጵያ የውስጥ ጉዳይ ላይ መርህ በሌለው አይነት ሁኔታ ገደብ በሌለው አይነት መልኩ
ዝም ብሎ ጣልቃ እንዲገቡ መፍቀዳችን በራሱ የኢትዮጵያ መንግስት ከህልውናው ጋር የእሱን ግንኙነት ከህልውናው ጋር አያይዞ እንዲያየው የሚያደርገው ነው ማለት ነው። እና ወሳኝ አካል ነው። በኢትዮጵያ ውስጥ ጉዳይ ላይ የኤርትራ መንግስት አንድ ወሳኝ አካል ሆኗል። ይህ በተጨባጭ የሚታይ በተጨባጭ የታየ ጉዳይ ነው ማለት ነው። ከዚህ በላይ ተጽዕኖ ያለ አይመስለኝም። አንድ መንግስት በራሱ የውስጥ ጉዳይ ላይ ብቻውን መወሰን ካልቻለ በቃ ምን ማለት ነው? በቃ ከዚህ በላይ እኮ ትልቅ ተጽዕኖ የለም። ከሌላ አገር መንግስት ጋር ተመካክረን የውስጥ ጉዳያችን የምንፈታ ከሆነ በራሳችን አልቆምንም ማለት ነው። እና ከኤርትራ መንግስት በተቃራኒ ቢጓዝ ምን ሊፈጠር እንደሚችል አይታወቅም። አንዱ በውይይት በድርድር ወይንም ደግሞ ብዙዎች በሚፈልጉት ወይም መንግስት ራሱ በሚፈልገው መንገድ አሁን እየፈለገው ባለው መንገድ ችግሩ እንዳይፈታ ስጋት የሆነበት እንቅፋት የሆነበት የኤርትራ መንግስት ፍላጎት የኤርትራ መንግስት ፍላጎት ምንድን ነው? ማለትም ግጭቱን ከማስቀጠል ሊያገኘው ይችላል ብሎ የሚታሰበው ነገር ወይም ከግጭቱ መቀጠል ምንድን ነው የሚያተርፈው የኤርትራ መንግስት? ነገሩን ላለማወሳሰብ ያክል ብዙ የሚያተርፉት ነገር ይኖራል። በሌላ አገር ላይ ወሳኝ አካል ሆነሽ መገኘት ማለት ብዙ ትርፍ አለው። ከሪሶርስ ጋር በተያያዘ ብዙ ትርፎች ይኖሩታል። ግን ነገሩን ላለማወሳሰብ ያህል አንድ ጊዜ የፕሬዚዳንት ኢሳያስ አፈወርቂ ያሉት ነገር ነበር። ያኔ እንደውም ጠቅላይ ሚኒስትር አብይ አህመድ እነ ዶክተር ደብረ ጽዮንን ደግፏቸው የሚሉበት ወቅት ነበር። የምታስታውሺ ከሆነ ይሄ ብዙዎቹ የሚያስታውሱት ንግግር ነው። ይህም በሚሉበት ወቅት ላይ ነው የኤርትራ መንግስት ፕሬዚደንት ኢሳያስ አፈወርቂ የህወሓት ማለት የምስራቅ አፍሪካ ስጋት ነው፣ መወገድ ነው ያለበት፣ እንደዚህ አይነት ይዘት ያለው መወገድ መጥፋት ነው ያለበት ነው ያሉት። ይሄ ፍላጎታቸው በግልጽ የተንጸባረቀ ፍላጎት። ስለዚህ ይሄ እስኪሆን ድረስ ይሄ እንዲሆን ይፈልጋሉ ማለት ነው። ይህ አንዱ ፍላጎታቸው። ይሄን ማድረግ እስካልቻለን ጊዜ ድረስ ከጦርነት አንወጣም፣ ወይንም ይሄን ማድረግ አልቻልንም ስለዚህ በሌላ መንገድ እንፍታው ከተባለ የኤርትራ መንግስት እንቅፋት ነው የሚሆነው። ምክንያቱም ይሄ ህወሓት የሚባል አካል መደምሰስ አለበት በነሱ ስሌት ማለት ነው። ይሄ ብዙ ላለማወሳሰብ አንዱ ጉዳይ። ከዚህ አካል ጋር ያላቸው ቅራኔ አለ። ይሄ አካል በመደምሰሱ የሚያገኝ ጥቅም አለ ወይ? የስሜት ነው ወይም ደግሞ ሌላም ጥቅም ሊሆን ይችላል። ስለዚህ ይሄ አካል መደምሰስ አለበት የሚል አቋም ነው እኮ ያዙት። ይህንን እኮ ነው በውስጥ ጉዳይ ላይ ጣልቃ መግባት እኮ ምልሽ። ስለዚህ ይሄ አካል እስካልተደመሰሰ ጊዜ ድረስ ጦርነቱ አይቆምም፣ በዚህም ዜጎች ይሞታሉ፣ ይፈናቀላሉ። ይሄ አካል ይህንን አካል መደምሰስ አልቻልንም ብለን በሌላ አይነት መልኩ ለጊዜው ችግሩን እንፍታ እንኳን ብንል የኤርትራ መንግስት እንቅፋት ይሆናል። ስለዚህ በእንደዚህ አይነት የዜጎችን ሞት ነው የምናስቀጥለው፣ የዜጎችን መፈናቀል ነው የምናስቀጥለው፣ የዜጎችን መከራና ስቃይ ነው የምናስቀጥለው። አንዱ ይሄ ነው እንግዲህ። ይሄ አካል በመደምሰሱ እሳቸውም ያገኙት ጥቅም አለ ማለት ነው። እና ከዛ አንጻር ሌሎችም ብዙ ጥቅሞች አሉት በሌላ አገር ላይ። ለዚሁም ደግሞ ብዙ የተፈጥሮ ሀብት ባላት ኢትዮጵያ ውስጥ ወሳኝ አካል ሆኖ ጣልቃ መግባት በጣም ብዙ ጥቅሞች አሉት፣ ተዘርዝረው የማያልቁ ማለት ነው። ወደ ቀጣይ ከተመልካች የመጣ ጥያቄ እንሄዳለን። ቀጣዩ ጥያቄ ምንድን ነው? አሁን ባለው ሁኔታ የትግራይ ህዝብ ከአሁን በኋላ ከኢትዮጵያ ጋር አብሮ መቀጠል ይችላል ወይ? እንደዚህ አይነት ሁኔታስ ይኖራል ወይ? እና እንደ አንድ ሀገር ህዝብ እንደ አንድ ሀገር የምንቀጥልበት ሁኔታ ላይ ነው ያለ ነው ወይ ብሎ ነው የሚጠይቀው። የትግራይ ህዝብ ከኢትዮጵያ ህዝብ ጋር መቀጠል ይችላል ወይ? በሌላም መልኩም የኢትዮጵያ ህዝብ ከትግራይ ህዝብ ጋር አብሮ መቀጠል ይችላል? ጦርነት ውስጥ ነው ያሉት እና አለመቻል አይቻልም፣ ግዴታ ነው መቀጠል። እንዴት እንቀጥል የሚለው ነው እንጂ ለትግራይም ህዝብ ከኢትዮጵያ ህዝብ ጋር መቀጠል የግድ ነው፣ ለኢትዮጵያም ህዝብ ከትግራይ ህዝብ ጋር መቀጠል የግድ ነው። ማንነጣጠል አካላቶች ነን። ማንነጣጠል መሬታችን ተዋህዷል፣ ባህላችን ተዋህዷል፣ ታሪካችን ተዋህዷል፣ ዘራችን ተዋህዷል፣ ስጋችን፣ ደማችን፣ አጥንታችን ተዋህዷል። ይሄ እኮ የሆነው ለሆነ መቶ ምናምን ዓመታት እኮ አለ ለሺህ ዓመታቶች ማለት ይሄ የሆነ
ስለዚህ ዝም ብሎ ብድግ ተብሎ መበጠስ አይቻልም። 30 ምናምን ዓመታት ይሆን እየተሞከረ በስነ ልቦና ደረጃ ለመለያየት ተሞክሯል፣ በህግ ደረጃ ለመለያየት ተሞክሯል፣ በብሔር ደረጃ ተለያይቶ እንዲታዩ ለማድረግ ተሞክሯል። ይሆን በግጭት እየተሞከረ ነው ያለው ለመለያየት። ይህን ሁሉ ዋጋ ያስከፍለን እስካሁን ገና አልተለያየም። ከባድ ያደረጉ ነገሮች ስላሉ ነው ከባድ ያደረጉ ነገሮች እንጂ ጦርነት ውስጥ የከተቱን ምክንያቶች ይለያዩ ነበር፣ በቂ ናቸው። ግን አሁንም ቢሆን ላለመለያየት መለያየት ከባዱ ይሄ ደግሞ ከባድ ያደረጉብን ነገሮች ስላሉ ነው። ስለዚህ ይሄን እርግጠኛ መሆን ይቻላል። እኔ እርግጠኛ ሆኜ ነው የማወራው። የትግራይ ህዝብ ከኢትዮጵያ ህዝብ ተነጥሎ መኖር አይችልም። የኢትዮጵያም ህዝብ ከትግራይ ህዝብ ተነጥሎ መኖር አይችልም። ይሄን እርግጠኛ ሆኜ ነው እኔ የማወራው። ዋናው ጥያቄ እንዴት ነው አብሮ መኖር የሚችሉት የሚለው። አሁንም ግጭታቸው እንዴት አብረን እንኖር በሚል እኮ ነው ኩልሱ ጦርነቱ። አብሮን የሚያኖረን ህግ ሳያስማማቸው ቀርቶ እኮ ነው ጦርነቱ ውስጥ እኮ ይገባል። አብሮ የሚያኖረው ስርዓት ሳስማማቸው ቀርቶ ነው ጦርነት ውስጥ የተገባው። ስለዚህ እንዴት እንኖር የሚለው ነው እንጂ ጥያቄው። አብሮ የመኖር ጉዳይማ የግድ ነው። አብረን አንኖርም ብለን አብረን ላለመኖር ጥረት የምናደርገ ከሆነ ይኸውልሽ፣ ሞቱ ነው የሚቀጥለው፣ መከራው ነው የሚቀጥለው፣ ስቃዩ ነው የሚቀጥለው። ሌላ ምንም የሚቀጥል ነገር የለም። እንደዛም ሆኖ አንለያይም። አብረን መኖር የለብንም እንለያይ ካልን ብዙ አንድ ያደረጉት ነገር እንዴት ፈተን እንልያይ ተብሎ እኮ መፍታት አይቻልም። የጋራን የሆነ ችግር ታውቂያለሽ አይደል? የኔ ነው የኔ ነው የሚባባለው። እንልያይ ተብሎ እሺ በቃ አንተ ይሄን ውሰድ ተብሎ መለየት የለም። የጋራ የሆነ ነገር እስካለ ጊዜ ድረስ መለየት ከባድ፣ ምክንያቱም ሁለቱ ያኔ የጋራ ጉዳይ የኔ ነው ብሎ ጠያቂ ስለሆኑ ማለት መለየት የማይቻለው ለዛ ነው። የጋራ ነገር አለ። ያኔ የጋራ ነገር ደግሞ አንዱ የበላይ ሆኖ አሸናፊ ሆኖ ሊወስድ አይችልም። ለጊዜው እንኳን ቢወስድ በቀጣይ መምጣቱ የማይቀር ነው። ስለዚህ እሱን ነው የምልሽ። ሞቱ ይቀጥላል፣ ደም መፍሰሱ ይቀጥላል፣ ስቃዩ ይቀጥላል፣ መከራው ይቀጥላል። የትግራይም ህዝብ ቀሪውም የኢትዮጵያ ህዝብ እንደዛው ነው የሚሆነው። ስለዚህ አይቻልም መለያየት። ሞክረኑ በተጨባጭ ያልተቻለ ጉዳይ ነው። ግን እንዴት አንድ ላይ ሆኖ መቀጠል ይቻላል ከተባለ ሁለት ምርጫ ብቻ ነው ያለው። ሁለት ምርጫ ብቻ አንድ ላይ ሆነን የምንቀጥልበት ማለት ነው። አሁን ባለው መልኩ አንድ ላይ ሆነን መቀጠል አንችልም። መለያየት እንችላለን ማለት አይደለም። አንድ ላይ ሆነ እየተጋጨን ነው የምንቀጥል። አንደኛው አንድ ላይ ሊያኖረን የሚችል ስርዓት መፍጠር፣ አንድነታችንን የበለጠ ሊያጠናክር የሚችል ስርዓት መፍጠር። አሁን ያሉን ማሻሻል ይፈልጋል ማለት አሁን ያሉን የበለጠ አሻሽሎ አንድ ሊያደርገን የሚችል ነገር፣ ውህደታችንን በደንብ ሊያጠናክር የሚችል ስርዓት ፈጥረን መቀጠል ማለት ነው። እሱ ሁለት ነገር ይፈልጋል። አንደኛው መተማመን ይፈልጋል። ሁለተኛው ቅንነት ይፈልጋል። እንደ አለመታደል ሆኖ የኢትዮጵያ የፖለቲካ እንቅስቃሴ እነዚህን ሁለት እሴቶች በማፍረስ ላይ የተመሰረተ፣ መተማመንንም ቅንነትንም በማፍረስ መካካድ አለበት፣ ሴራ አለበት የኢትዮጵያ ፖለቲካ ውስጥ። ስለዚህ ይሄ አይዲያሊስት ነው ወይም አይዲያሊስቲክ ነው የመሆን እድሉ በጣም ጠባብ ነው። ተማምነው በቅንነት የአንድነት መሰረታችንን ሊያጠናክር በሚችል አዲስ ስርዓት እንደገና እንደ አዲስ እንቀጥላለን ብሎ ማሰብ ህልመኛ ነው የሚያደርገው። ለብዙዎች ይሄ ህልም ነው የሚሆነው አሁን ካለንበት ሁኔታ አንጻር ስናይ ማለት ነው። ችግሮቻችንን በውይይት በድርድር ፈተን ዳግም ጦርነት ውስጥ የማንገባበትና አንድነታችንንም በሂደት እያጠናከረ በሚሄድ አዲስ ስርዓት እንዴት እንቀጥል ብለን ካሰብን መተማመን አለብን። በቅንነት የተሞላበት የፖለቲካ እንቅስቃሴ ማድረግ አለብን። ይሄ የመሆን እድሉ በጣም አነስተኛ ነው። ግን እንደዚህ ግን መሆን ግን ከተቻለ በዚህ መልኩ መቀጠል ይቻላል። አንድነታችንን በደንብ በሚያጠናክር ዳግም ወደ ጦርነት በማይከተን ጉዳይ እንዲሁም የጋራ የሆኑ ነገሮቻችንን የሚያበዛ አዲስ ስርዓት ፈጥረን መቀጠል እንችላለን። ይሄ አንድ መቀጠል የምንችልበት ነው። ሁለተኛው መተማመኑም ይቅር ቅንነቱም ይቅር፣ ነገር ግን ቅድም እንዳልኩሽ መለያየት ስለማይቻል በጥቅሞቻችንና በፍላጎቶቻችን ላይ ተደራድረን በስስ ግንኙነት አብሮ መቀጠል ይቻላል። ፍላጎትና ጥቅም ብቻ አገናኝቶ እኔ አይደለም አንተ እኔን አይደለህም ይሄም እንደዛም እያለ ማለት ነው የተለያየንን ብሎ ግን የጋራ ነገር አለን መለያየት አንችልም። ስለዚህ በዚህ የጋራ ጉዳያችን ላይ
በጥቅማቸው ላይ ተደራድረውና ተግባብተው በስስ ግንኙነት አብረው መቀጠል ማለት ያ ኮንፌዴሬሽን የሚባል አይነት ግንኙነት አሁን አሁን ላይ በደንብ የሚነሳው ክልሎች የበለጠ ስልጣን አሁን ካላቸው በላይ ኖሯቸው ማዕከላዊ መንግስት በማዕከላዊ መንግስት ኪሳራ ማለት እንደዛ ኖሯቸው የሚቀጥሉበት እሱም ቢሆን ኦኬ ጥያቄ አለ አይቀጥልኩኝ ስጨርስ ይቀበላል ኦኬ እሱም ቢሆን ሰመመነት የሚፈልጋ እሺ ያው ምንድነው አሁን አንተ እንዳልከው ሆኖ ሳለ ግን ደግሞ አሁን የተጀመረው የብሔራዊ መግባባት እንትና ለማለቱም ግልጽነት ያለውም እና ደግሞ የመንግስት ጣልቃቀብነት በጣም እየታየበት ነው በማለት ከንግግሩ ይወጡ ያሉ ፓርቲዎች አሉ። እሱም ብቻ ሳይሆን ደግሞ ይሄ ጦርነቱ አሁን ባለበት ሁኔታ የሚቀጥል ከሆነ የመለያየት ቻንሱ የበለጠ እየጨመረ ይሄዳል ለማይቀር ነገር ነው። እዚህ ድረስ ከመጣን ደግሞ ያውም የሚበልጠው ወደ መለያየቱ ነው የሚሉ ብዙ ሰዎች አሉ። እና እንደዛ ደግሞ የሚሆን ከሆነ በምን አይነት ሁኔታ ነው መለያየት የሚመጣውስ? እና እንዴት ነው ክልሎቹ የሚሆኑት? የመሬት ይዞታውም ወዴት ነው የሚያመራው መለያየቱም የሚልም የተመልካች ጥያቄም አለ። እሱን እኮ አንድ መለያየትን ከባድ እኮ የሚያደርገው እንዴት ነው የምንለያየው? እንዴት ነው አንዱ ለአንዱ እውቅና ሰጥቶ የሚቀጥለው ከዛ በኋላ? እሱ እኮ ነው መለያየት እንዳንችል እኮ ያደረገን እሱ እኮ ይህን ጥያቄ መመለስ አለመቻላችን እኮ። እንለያይ ከተባለ በስምምነት አይለያይም፣ አያስፈልግም። በነገራችን ላይ ስምምነትም በኃይል ነው ልንለያይ የምንችለው። ያ ደግሞ አንዱ የጋራ የሆነውን ነገር የኔ ነው ብሎ ጠቅልሎ ከወሰደ ነው። ስለዚህ ይቀጥላል፣ ቪሽየስ ሰርክሉ ይቀጥላል። ወደ መለያየት እንግባ ካልን ሞቱ ነው የሚቀጥለው የምልሽ ለዛ ነው። መለያየቱ አይጸናም፣ እውን አይሆንም። እንደዛ ነው ሊቀጥል የሚችለው ማለት ነው። ስለዚህ እኮ የግድ እኮ ነው ወደ አንድ እኮ መምጣት እኮ አለብን እኮ የሆነ ነገር ስምምነት ላይ መድረስ እኮ አለብን የሚባለው ለዛ ነው። ወይ አንድነታችንን በሚያጠናክር ቅድም እንዳልኩሽ የመሆን እድሉ አነስተኛ ቢሆንም ህልመኛ ቢያስመስልም መተማመን፣ ቅንነት እጅጉን በጠፋበት ሁኔታ የኢትዮጵያ የአንድነት መሰረቶች በዚህ መጠን በተናዱበት ጊዜ አሁን አንድነታችንን መሰረት ሊያጠነክር የሚችል አዲስ ስርዓት ይኖረናል ተብሎ አይታሰብም። ስለዚህ እሱ የመሆን እድሉ በጣም አነስተኛ ነው። ሁለተኛው ቅድም እንዳልኩሽ የጋራ የሆኑ ነገሮች አሉ። ለምሳሌ ወልቃይት አለ፣ ያ መሬቱ ማለት የጋራ የሆነ ነገር፣ በዛ ላይም መደራደር። የትግራይ ህዝብ ከኢትዮጵያ የሚፈልገው ኢትዮጵያ ከትግራይ የሚፈልገው አለ፣ በዛ ላይ መደራደር። ተደራድሮ በዛች ግንኙነቱን ፈጥሮ ልክ እንደ ኮንፌዴሬሽን አይነት ነገር መቀጠል ይቻላል። ከዚህ ውጪ ግን ያለው እነዚህ ሁለቱም ስምምነትም ቁርጠኝነትም ስምምነትም ይፈልጋሉ። ለዛ ነው ይሄ የውይይት መድረኩ ቁርጠኛ መንግስት ቁርጠኛ ሆኖ ሊመራው ይገባል የምንለው። ሊመራው እንኳን ካልፈለግ ቁርጠኝነቱን ጥያቄ ውስጥ የምንከተው ቁርጠኛ አይደለም እያለን የምንታቸው ከዛ አንጻር ነው። ሁለቱም ቁርጠኝነት ይፈልጋል ስምምነትን ስለሚጠይቅ። ከዚህ ውጪ ያለው አማራጭ የኃይል አማራጭ ነው። እሱ ደግሞ ደም መፋሰሱን ነው የሚቀጥለው። አሸናፊ አይኖረውም። ይሄን እኛ ትላንት ስንለው ነበር፣ አሁን ጠቅላይ ሚኒስትሩ በአደባባይ ይሉታል። አሸናፊ አይኖረውም። ጦርነቱ ውስጥ በቀጥታ የተሳተፉ አካል ማለት ነው፣ ጦርነቱን ሲመሩ የነበሩ አካል ናቸው ያሉ ነው እኮ አሸናፊ አይኖረውም ያሉ እሳቸው ናቸው። ሌላው በግምት ሊሆን ይችላል የሚያወራው፣ እሳቸው ግን በጦርነቱ ተሳታፊ ትልልቅ ውሳኔዎችን የሚወስኑ አካል ማለት ነው። ይሄ ጦርነት አሸናፊ አይኖረውም አሉ። አሸናፊ የማይኖረው ጦርነት ነው ከተባለ በቃ ሁል ጊዜ ምን እየሆንን ነው የምንሄደው? በቃ እየተደማማን እንደዚሁ አይደለም፣ እየተዳከምን ነው ልንሄድ የምንችል። መለያየቱም አይጸናም፣ አንድነቱም አይጸናም። ሁለቱም የሌለበት አገር ነው የምንሆነው። ያለው ብቻ ሞት ነው። ሁሌም ሞት ነው የምንሰማው፣ ስቃይ ነው የምንሰማው፣ መከራ ነው የምንሰማው። ይሄ ነው ሊሆን የሚችል። መለያየቱም አይጸናም፣ አንድነቱም አይኖርም። አሁን እኮ ከሁለት አንዱን ማን ነው አንድነቱን እንዴት አድርገን እናስቀጥለው የሚለው ላይ መግባባት ግድ ነው። ወይ ይበልጥ አንድነታችንን አጠናክረን አሊያም በስሱም ቢሆን የጋራ በሆኑ ጉዳዮቻችን ላይ ተደራድረን ያዛም የዚህም ጥቅሙ ተጠብቁ። እንደዛ መቻቻል ማለት ነው፣ መተማመን አይደለም። መቻቻል ተቻችሎ የሚኖሩበትን ሁኔታ መፍጠር ያስፈልጋል። መተማመን ካለ አንድነት አለ።
መቻቻል ካለ አብሮነት አለ አብሮ መሄዳል። ይሄ ምንም ችግር እኮ ያለው ጉዳይ እኮ አይደለም። ባንፈልገውም ግን ይሄ ትውልድ እዚህ ድረስ እንኳን ማምጣት ከቻለ አንድ ነገር ከመቻቻል በኋላ ቀጣዩ ትውልድ ቀስ ይያለው ደመተማመን ይሄድ ይችላል። እንዲሁ ዝም ብለን ልዩነትንም አንድነትንም በማረጋግጥ አይነት ሁኔታ ውስጥ እየተዳማን ራሳችንን ጉልበታችንን ከምንጨርስ ነው ያለ መሳቂያ ከመሆን ምንችለው ርቀት ድረስ መሄድ ነው። ከዛ በኋላ ቀጣዩ ትውልድ ይሄድበታል ማለት ነው። ስለዚህ አንዱ በመተማመን አንድነትን ማምጣት እሱም ሊሆን የሚችልበት እድል በጣም አነስተኛ ነው አሁን ካለው ሁኔታ አንፃር። ሁለተኛው በጥቅሞቻችን ላይ ተቻችለን የምንቀጥልበት ሁኔታ ፈጥረን ነው ይህንን ሁኔታ መሻገር የምንችለው። ካልሆነ እዚሁ ክፉ አዙሪት ውስጥ ነው የምንዞረው። ክፉ አዙሪት ውስጥ እዚሁ ላንለያይ አንድም ላንሆን እንዲሁ እየተዳማን ነው የምንኖረው ማለት ነው። ለዛ ነው የግድ ነው አንድ መሆን አለብን። አንድ መሆን ግዴታ ነው። በምን አይነት መልኩ አንድ እንሆን? አብሮ መሆን ግዴታ ነው። በምን አይነት መልኩ አብረን እንሆን የሚለው ነገር ነው አሁን ላይ የፖለቲካው አጀንዳ መሆን ያለበት፣ መወያያ መሆን ያለበት። ልዩነቱ ላለፉት 30 ዓመታት ተሞክሮ ፌል ያደረገ ያልተ እውል ሊሆን የማይችል ነገር ነው። እዚሁ የመለያየት ፍላጎት ግን መለያየት የማይረጋገጥበት ክፉ አዙሪት ውስጥ እንድንዳክርም ያደርገን። ስለዚህ ለኔ የትግራይና ቀሪው የኢትዮጵያ ህዝብ አንድ ላይ ሆኖ አብሮ ሆኖ አንድ ሆኖ መኖር ግዴታው። ግን በምን አይነት መልኩ አንድ ይሁን በምን አይነት መልኩ አብሮ ይቀጥል የሚለው ነው መመለስ ያለበት። ከዚህ ውጪ ያለው አማራጭ ግን ክፉ አዙሪት ውስጥ ነው ያዳክረ። ሌላ ምንም መፍትሄ የለም። እሺ ቴዲ፣ አንድ መጨረሻ ከተመልካች የመጣ ጥያቄ አለ። ከዚህ በፊት በነበረው ፕሮግራማችን ላይ ስለ መንግስት አንስተህ በመታወራበት ጊዜ የመንግስት ቀስ በቀስ ህዝቡን የህዝቡ ምላሽ ምን ይመስላል የሚለውን ነገር በሂደት ቴስት እያደረገ እየሄደ ነው ብለህ ነበር እና ከዛ መካከል ምንድን ነው ያልከው የአዲስ አበባን ስም ወደ ፊንፊኔ ለመቀየር ወይም ፊንፊኔ የሚባል ስም ለመስጠትም አጀንዳ እየቀረጹ እና እሱን ኢንትሮዲውስ ለማድረግም ሊሆን ይችላል ብለህ ነበር እና ተመልካችን ብሎ ነው የጠየቀ የአዲስ አበባ ተጨማሪ ስም ማግኘት ችግሩ ምንድን ነው? ፊንፊኔ ተብሎ በተጨማሪ ስም ብትጠራስ ምንድን የሚፈጥረው ችግር አለ የሚል ጥያቄ አለ። መልካም። በነገራችን ላይ ነገርየው ያው ከውስጥ የተገኘ መረጃ ተብሎ የሚመላለስ መንግስትም በዚህ ጉዳይ ላይ ምንም አይነት ምላሽ ያልሰጠበት ነው እና የመንግስት አቋም ይፋዊ የመንግስት አቋም ተደርጎ እንዳይወሰድ ለማለት ፈልጌ ነው። እኔም እንደዛ አይደለም የወሰድኩት። እንዲህ አይነት ነገሮች ተነስተዋል፣ ግን በማዕከላዊ ኮሚቴው ስብሰባ ላይ እንደዚህ አይነት ውሳኔዎችን የመወሰን ፍላጎት እንዳለ በጠቅላላ ጉባኤው ጊዜ ማለት ነው መጋቢት 2-3 የሚደረገው ጉባኤ ላይ እንዲህ አይነት ውሳኔዎች ሊወሰኑ እንደሚችሉ የሚወሩ ወሬዎች አሉ። በመንግስት በኩል በይፋ የተባለ አይደለም፣ የታመነም አይደለም፣ የተካደም አይደለም ይሄ ነገር ማለት ነው። እና በዚያ ግንዛቤ ውስጥ ሆኖ ግን እንደው ፊንፊኔ ቢባል ምንድን ነው ችግሩ የሚለው ነገር ላይ የተወሰነ ሀሳብ መስጠት ይቻላል። ይሄ እኮ ፊንፊኔ አዲስ አበባ ትባል የሚለው ትልቅ የፖለቲካ ጥያቄ እኮ ነው። እና ችግር አይኖረውም ተብሎ አይታሰብም። ችግር ይኖረዋል። የሆነ አይነት ካለው የፖለቲካ ሁኔታ አንጻር የሚፈጥረው የራሱ የሆነ ችግር አለ። አንደኛ ራሱ የታሪክ ውዝግብ ያለበት ጉዳይ ነው። በሌላ መልኩ ብናየው ማለት ነው ፊንፊኔ ማለት የአዲስ አበባ ስም ነው የሚላል። በሌላ መልኩ ደግሞ ፊንፊኔ አሁን ያለውን የአዲስ አበባን ስፋትና እድገት እሱን የሚወክል አይደለም። የአንድ ፍሉህ አካባቢ የምትገኝ አካባቢ ስም ነው እና አዲስ አበባ ከዛም በላይ ሰፍታለች፣ ከዛም በላይ አድጋለች። ስለዚህ ይህን ፊንፊኔ ማለት ተገቢ አይደለም የሚል የታሪክ ክርክር ይነሳበታል። በሌላ መልኩ ደግሞ ከፊንፊኔም በፊት አዲስ አበባ ሌላ መጠሪያ አላት፣ በረራ የሚል ደግሞ የሚል እንደዚሁ የታሪክ ውዝግብ አለ። ይሄ ባለበት አይነት መልኩ ዝም ብሎ ፊንፊኔ ማለት ችግር አይኖረውም ተብሎ አይታሰብም። ይኖረዋል። አንድ ሁለተኛ የፖለቲካ ጥያቄ ነው ይሻል። የፖለቲካ ጥያቄ ነው። ይሄንን የሚፈልግ ኃይል አለ፣ ይሄን የማይፈልግ ኃይል አለ። ፊንፊኔ መባሏን የሚፈልግ የሚጠብቅ ለዛም የሚታገል አካል አለ፣ ኖ መባል የለበትም ደግሞ የሚል ሌላም አካል አለ። የፖለቲካ ስብስብ፣ የፖለቲካ ማህበረሰብ። ስለዚህ ይህን ፊንፊኔ ስትይ አንዱን የፖለቲካ ማህበረሰብ አሸናፊ እያደረግሽ ነው ያለሽው እና በራሱ ችግር አይፈጥርም ተብሎ አይታሰብም። ሁለተኛ ምክንያት
ሶስተኛና ዋናው ደግሞ የሚባልበት ሂደት ነው። እንደዚህ አይነት ውሳኔ የሚወሰንበት እና የሚተገበርበት ሂደት በራሱ ችግር የሚፈጠር ነው። ችግር የሚፈጠር ነው ማለት ነው። እና አንደኛው ይሄ ሂደቱን በሚመለከት አሁን ብልጽግና ይሄ ሞራል አለው ወይ? ይሄ ማለት ሞራል አለው ወይ? ብልጽግና አሁን የመጀመሪያ ጉባኤውን እያደረገ ነው። የመጀመሪያ ጠቅላላ ጉባኤው ማለት ነው። አወዛጋቢ ነው በራሱ። በጣም ትልቅ ውዝግብ እየተነሳ ነው ያለው። ቢያንስ ሁለተኛው መሆን ነበረበት። ይሄ የመጀመሪያው ሊሆን አይችልም። ብልጽግና ተብሎ በህግ ተመዝግቦ ምርጫ ላይ ተወዳድሮ አሸናፊ ሆኖ ወይም ነኝ ብሎ መንግስት መስርቷል። ጠቅላላ ጉባኤ ሳያደርግ ፕሮግራሙን ሳያጸድቅ መተዳደሪያ ደንቡን በጉባኤ ሳያጸድቅ አመራሩን በጉባኤ ሳይመርጥ እነዚህ ህጋዊ መስፈርቶች ናቸው። ህጋዊ ዕውቅና እንዲሰጥሽ እንደ አንድ ሀገራዊ ፓርቲ ማለት ነው፣ እንደ አንድ የፖለቲካ ኢንስቲትዩሽን ዕውቅና እንዲሰጥ እነዚህ መስፈርቶች መሟላት ነበረባቸው። ይሄን መስፈርት ሳያሟላ ነው አሁን እንግዲህ ጉባኤ ያደረገ ያለው። ይሄ ራሳችን ስላልሆነ ብዙ አልሄድበት። ነገር ግን እንግዲህ ጠቅላ ፕሮግራም አንነበረው ማለት ነው። አሁን ገና ፕሮግራም ሊያጸድቅ መንግስት ሆኗል። ኩልሱ የአዲስ አበባ ህዝብ ወጥቶ መርጦታል። ምን ማለት ነው? አሁን ከመረጠው በኋላ አዲስ አበባ ፊንፊን የተጨማሪ ስም አደርጋለሁኝ የሚል ፕሮግራም የሚያዘጋጀው እንዴት አይነት ይሄ ምን ማለት ነው? ይሄ እኮ ትላንትና ከምርጫው በፊት እና በምርጫው ጊዜ ምን ነገር እኮ የነበረበት እኮ ነው። ህዝብ እኮ ይሄን አውቆ እኮ ነው መምረጥ እኮ የነበረበት አይደል? ካልሆነ ምን ማለት ነው? ትንሽ ለህዝብ ግራ ያጋባ። ህዝብ ሳያቅ ነው የመረጠው ማለት እኮ ነው። ይሄ አንድ ኃላፊነት ከሚሰማው የፖለቲካ ስብስብ የሚጠበቅ ድርጊት አይደለም። ከተመረጠ በኋላ ይሄን ደብቆ ከርሞ ማለት ነው። ከተመረጠ በኋላ ይሄን አደርጋለሁ ማለት ፒውርሊ ማጭበርበር ነው። ይሄ ኃላፊነትን አለመወጣት ነው። ለዛ ነው ብልጽግና ሞራል አለው ወይ የምልሽ። የአዲስ አበባ ህዝብ እኔ እንደዚህ አይነት ፕሮግራም አለኝ ብሎ ሳይነግረው ከተመረጠ በኋላ አሁን በራሱ ቤት ዘግቶ ይሄንን ማድረግ ማለት ምን ማለት ነው? ይሄ ኃላፊነት ከሚሰማው አንድ የፖለቲካ ስብስብ የሚጠበቅ አይደለም። ለዛ ነው ሞራል አለው ወይ የምልሽ። በራሱ ብልጽግና ይሄንን የማድረግ ሞራል አለው ወይ አሁን ላይ መንግስት ከሆነ በኋላ የሚፈልገውን ነገር ካገኘ በኋላ ራሱን መግለጥ ምን ማለት ነው? ደብቄ ነበር የሚል መልእክት ነው አይደል ያስተላለፈ ያለው? እና የበለጠ በህዝብና በመንግስት መካከል ያለውን አለመግባባት፣ አለመተማመን የበለጠ ከፍ የሚያደርግ ነው። ስለዚህ ይሄ እንዴት ችግር አይፈጥርም ተብሎ ይታሰባል? ችግር መፍጠሩ የማይቀር ነው። አደጋም ጭምር ያዘለ ነው። አንድ ከዚህ አንጻር አሁን ካልኩሽ ህዝብ በመንግስት ላይ እምነት እንዳይኖረው ነው የሚያደርገው። በቃ ይሄ ድብቅ አላማ አለው። ለዚሁም ደግሞ እኮ የሴራ ፖለቲካ በየዕለቱ በሚፈለፈልበት የፖለቲካ ሁኔታ ውስጥ እንዲህ አይነት ድርጊት ማድረግ ህዝቡን እንደውም ለዛ የበለጠ ተጋላጭ እንዲሆን ማድረግ ነው አይደል? ሌሎችንም ሴራዎች ሁሉ እንዲያምን ማድረግ ነው የሚሆነው ማለት ነው። ስለዚህ አደጋ አለው። ይህንን በቀላሉ ህዝቡ ላይ ይቀበል ይችላል። አልቀበልም ቢል የሞራል ግራውንድ አለው። ግዴታ ተቀበል ሊባል አይቻልም። ደግሞ ወሳኙም ራሱ ህዝቡ የሚወስነው ህዝብ የማይወሰንበት ነገር ሊተገበርም አይችልም። እና አደጋ አለው። አደጋም ጭምር ያዘለ ነው። ውስጣዊ መከፋፈልም ጭምር የሚፈጥር ነው። ምናልባት ምን አገባህ ለዚህ ሊባል ይችላል። ውስጣዊ መከፋፈልን የብልጽግና ፓርቲ አባል ወይም አመራር ነው ስለዚህ የሚያገባው ሊባል ይችላል። ግን ያገባናል፣ ይመለከተናል። ገዢ ፓርቲ ነው። አንድ ገዢ ፓርቲ የሚወስነው ውሳኔ የሀገሪቱ ቀጣይ መንግስት ለሚሰራቸው ስራዎች በሙሉ አቅጣጫ ነው። ስለዚህ ይመለከተናል። በዚህ በኩል በዚህኛው መልኩ ይመለከተናል። በሌላ መልኩ ደግሞ የውስጡ መከፋፈል እኛ ለሚፈጥረውን ነገር የምናየው ነው። ሳሩ ነው የሚረግፈው። አንድ ጊዜ ተከፋፍሎ የሆነውን እያየን ነው። ሁለተኛ ክፍፍል ወዴት ሊዳርገን እንደሚችል ስለዚህ ይመለከተናል። ውስጥም ላይ መከፋፈል ሊፈጥር የሚችል ጉዳይ ነው። ይህንን የማይቀበል የፖለቲካ ስብስብ አለ። ብልጽግና ውስጥ የፖለቲካ ስብስብ አለ። ስለዚህ ውስጥ ላይ መከፋፈልን ሊፈጥር የሚችል ጉዳይ ነው። ያ መከፋፈል ወደ ህዝብ የመውረድ እድል አለው። አሁን ባለው ሁኔታ ቤንዝል ማርከፍከፍ ማለት ነው። እንዲህ አይነቱ ጉዳይ ቤንዝል ማርከፍከፍ ማለት ነው። ስለዚህ ችግር አይፈጥርም ተብሎ አይታሰርም። ከዛ ውጭ ደግሞ በራሱ እኮ ይሄ ህገ መንግስታዊ መሰረት ይፈልጋል ለመተግበር ደግሞ
ህገ መንግስቴ መሰረት ይፈልጋል። ምክንያቱም አዲስ አበባ ስሙ አዲስ አበባ የተባለው ህገ መንግስቴ እውቅና ያለው ስም ጭምር። ስለዚህ ይሄንን ስታሻሽ ህገ መንግስቴ ድጋፍ ይፈልጋል። ሰው ህገ መንግስቱን ማሻሻልም ጭምር ይፈልጋል። ህገ መንግስቱን ማሻሻል ከባድ ላይሆን ይችላል። ህገ መንግስቱን ማሻሻል ለብልጽግና ለገዢው ፓርቲ፣ ምክንያቱም ፓርላማው በአብዛኛው የብልጽግና አባላቶች ያሉበት ስለሆነ ማለት ነው። በጣም ከባድ ላይሆንበት ይችላል ይሄንን ድንጋጌ ማሻሻል። ነገር ግን ያለንበት ወቅት እኮ ህገ መንግስታዊ ቀውስ ያለበት ወቅት ነው። በህገ መንግስቱ ማንግባባበት ወቅት ነው። በህገ መንግስቱ መሰረት እንሂድ ካልን አላግባብ ስልጣኑን ያራዘመ መንግስት ነው ብልጽግና ማለት እኮ ይቻላል። በህገ መንግስቱማ የስልጣን ዘመኑ ቆየ ካበቃ ማለት ይቻላል። ይሄንን አይነት ውሳኔ መወሰን ህጋዊ ስልጣን የለውም ማለት ይቻላል። ህገ መንግስታዊ ቀውስ ውስጥ ነው ያለው። ስለዚህ እንደዚህ አይነት ህገ መንግስታዊ ቀውስ ውስጥ ባለንበት ሁኔታ ህገ መንግስቱ የድንጋጌውም ድጋፍ እንዲኖረው አድርገሽ መተግበር አይቻልም። ብዙ ነገሮች ነው የሚመዘዙት፣ አይቻልም። ስለዚህ ችግር ይዞ መምጣቱ የማይቀር ነው። መወሰኑ በራሱ ችግር ነው፣ ሞራልም የለውም አንድ። ሁለተኛ መወሰኑን በራሱ ውስጥ ላይ የሚፈጥር ችግር አለ፣ ከቅቡልነት አንጻር የሚፈጥርበት ችግር አለ። መተግበሩም እንደዚሁ በጣም አስቸጋሪ ነው የሚሆኑ፣ በተለይ ደግሞ በዚህን ወቅት ላይ መሰባሰብ በሚያስፈልግበት ሁኔታ፣ ጦርነት ውስጥ ባለንበት ሁኔታ፣ ሁሉም የየራሱን አማራጭ ለመውሰድ እያሰፈሰፈ ባለበት ሁኔታ፣ የጋራ በሚባል ጉዳይ ላይ አንድን የፖለቲካ ማህበረሰብ አሸናፊ የሚያደርግ ውሳኔ መወሰን ይሄ ትንሽ አስቸጋሪ ነው። መግባባትን ይፈልጋል፣ ስምምነትን ይፈልጋል። አስፈላጊ እንኳን ከሆነ ይመለከተናል የሚሉ ባለድርሻ አካላቶችና ህዝቡ ባለቤቱ ሊነጋገርበት ይገባል። ይሄ ባልሆነበት ሁኔታ ብልጽግና ብቻውን የሚወስነው አይነት ውሳኔ እንኳን ዘንቦብሽ እንዲሁም ጤዛነሽ ነው። የአዲስ አበባ ህዝብ በብዙ ነገር ቅሬታ ውስጥ ነው ያለው። እንደምታየው ነው የአድዋ የድል መታሰቢያ ቀን ሲከበር የሰማነው ነው። በገዢው ቡድን ባለስልጣናት ላይ ሲባል የነበረውን ነገር ማለት ነው። አሁን ደግሞ በኑሮ የሚያማርረውን የሰማን ነው። ሁሉም ነገር ጨምሮ ጨላልሞበት ነው ያለው። እንደገና ደግሞ ከአንተ እውቅና ውጪ አንተ ባለቤት የሆንክበትን የከተማ ስም ደግሞ እንዲያደርግ ያለው ደግሞ ማለት ይሄ ህዝቡንም መናቅ ተደርጎ ሊወሰድ ይችላል። ስለዚህ ትንሽ መረጋጋት የሚፈልግ ነው። እንደዚህ አይነት እርምጃዎች ለእኔ ኃላፊነት የጎደላቸው እርምጃዎች ናቸው። በእርግጥ በእንደዚህ አይነት ጉዳዮች ላይ መግባባት አለብን። የጋራችን የሆነ ጉዳይ ነው የአዲስ አበባ ጉዳይ። የአዲስ አበባ ጉዳይ ላይ መግባባት መቻል አለብን። ካልሆነ ሁል ጊዜም የግጭት ምክንያት ነው የሚሆነው፣ የፖለቲካ ግጭት ማለት ነው። እንደዚህ ደግሞ እየሆነን መቀጠል የለብንም። ሁሌም የከተማው ነዋሪ ስጋት ውስጥ ሆኖ መኖር የለበትም። አንድ የሆነ መፍትሄ ያስፈልጋል። ሁሉንም አካል ሊያስማማ ሊያግባባ የሚችል የጋራ የሆነውን ከተማ ሁሉም የኔ የሚልበት ሁኔታ መፈጠር መቻል አለበት። እሱ ግን አንድ ፓርቲ አይደለም ሊወስነው የሚገባው። የመዋቅራዊ ጉዳይ ነው፣ ከስርዓት ጋር የተያያዘ ጉዳይ ነው፣ ብዙ ነገሮችን ሊመዝ የሚችል ጉዳይ ነው። አንድ አጋምዶን የያዘን ነገር ራሱ እኮ የአዲስ አበባ ጉዳይ ነው። በዚህ ላይ እኔ ብቻ ወሳኝ ነኝ ብሎ መሄድ ለሌላ አላስፈላጊ ግጭት ሊዳርግ ይችላል። ስለዚህ በዚህን ወቅት ላይ እንደዚህ አይነት ኃላፊነት የጎደለው ተግባር መውሰድ ለምንድን ነው ችግር የማያመጣው? ትልቅ ችግር ነው የሚያመጣው። እንደዚህ አይነት ነገሮች መደረግ ካለባቸው የአዲስ አበባን ችግር እንፍታ ካለን ቁጭ ብለን በመነጋገር ብቻ ነው። ደግሞ በተናጥል ምንፈተውም ችግር አይደለም፣ በጋራ ቁጭ ብለን የምንፈታው ጉዳይ ነው መሆን ያለበት። ከአገራዊ ሁኔታው አንጻር ሁሉ መታየት አለበት። ቢያንስ ሰላምን፣ መረጋጋትን በአንጻራዊነት ማምጣት አለብን። ተስፋ ሰጪ በሆነ አይነት መልኩ አሁን ያለውን ግጭት መፍታት መቻል አለብን። ይሄ ግጭት ባለበት ሁኔታ ወደ ሌላ የእርስ በርስ ግጭት ውስጥ እንድንገባ የሚፈልጉ የውስጥም የውጭም ኃይሎች ባሉበት ሁኔታ፣ የመንግስት መዋቅር ውስጥ ጭምር ግለሰቦች ባሉበት ሁኔታ ውስጥ እንደዚህ አይነት ትልቅ አጀንዳን ብድግ አድርጎ መውሰን አስቸጋሪ ይመስለኛል። ግን ቅድም እንዳልኩሽ ብልጽግና ያመነውም የካደውም ጉዳይ አይደለም። ይሄ እንዲሁ መረጃ ሰማን ያሉ አካላቶች ያነሱት ነገር ነው። እኔ የአማራ ብልጽግና በብድር መልክ ሙስና ፈጽሟል ያላቸው ግለሰቦችን በሚመለከት እርምጃ ሲወስድ ምናልባት ከዚህ ጋር የተያያዘ ሊሆን ይችላል በሚል በግምት ደረጃ ያቀረብኩት ነው እንጂ ብልጽግና ነውም አይደለምም ያሉ ጉዳይ አይደለም ይሄ። ግን ታስቦ ግን ከሆነ ጥንቃቄ ስለሚፈልግ ቀድሞ ማንሳቱና መነጋገሩ ይጠቅማል። እሺ ቴዲ፣ ያው የሚቀጥለው
ጉዳይ የሚሆነው ዛሬ ማርኬት ነው። ዓለም አቀፍ ሴቶች ቀን የሚከበርበት፣ በመላው ዓለም የሚከበርበት የሴቶች በባህል በካልቸር በኢኮኖሚው በፖለቲካው ያላቸው ተሳትፎ ታስቦ እና የሴቶችን በማህበረሰቡ የሚያደርጉትን ተሳትፎ ስለ እኩልነታቸው ታስቦ የሚውልበት የሚከበርበት ቀን ነው። በሱ መግረ መንገድ የሴቶችን እኩልነት የስነ ተዋልዶ መብታቸው እንዲሁም ከጾታ ተኮር ከሆኑ ጥቃቶች መጠበቅ ያለብንን መልእክት ደግሞ የሚተላለፍበት ቀን ነው የሚሆነው ማለት ነው። እና በዚህ ቀን ዙሪያ ከሀገራችን ካለው ሁኔታ አንጻር ምን ምን ነገር መነሳት ወይ መልእክት መተላለፍ አለበት ብለህ ታስባለህ? መልካም። ማርኬት የሴቶች ቀን ከዚህ ቀደም በምናከብረው አይነት መልኩ አይደለም ልናከብረው የሚገባው። አሁን የተለየ ወቅት ላይ ነው ያለ። አሁንም ቢሆን ያከበርን ያለ ነው የሆኑ ሴቶችን በመርዳት ጥገኝነቱን በሚያባብስ አይነት መልኩ ነው። ምንም መሰረታዊ ለውጥ በማመጣ አይነት መልኩ ነው ቀኑ ሁሉ እያሰብ ነው ያለ። አሁን እኮ ብዙ ሴቶች የሞቱበት ወቅት ነው። ብዙ ሴቶች በስነ ልቦና ደረጃ የተሰበሩበት፣ ቤታቸው የቆዘሙበት ወቅት እኮ ነው። በጣም ብዙ ሴቶች ያዘኑበት ወቅት ነው። የተፈናቀሉበት ወቅት ነው። ሜዳ ላይ የወደቁበት ወቅት ነው። ልጆቻቸውን ምን እንደሚያበሉ ምን እንደሚያጠጡ ግራ የገቡበት ወቅት እኮ ነው። በዚህ ወቅት ላይ ማርች ኤትን ስናከብር በዚህ አይነት መልኩ አይደለም ልናከብረው የሚገባው። ወይም የሴቶችን ቀን ስናከብር ሴቶችን ስናስብ እንደዚህ አይደለም ልናስብ የሚገባውን በሚታስብበት አይነት መልኩ ማለት ነው። ሴቶች አሁን ለብዙ ማህበራዊ ምጣኔ ሀብታዊ ችግሮች ሁሉ የተጋለጡበት። ስለዚህ ቢያንስ ሁለት ነገሮችን ማድረግ የሚያስችል ቁርጠኝነትን በማሳየት ነው ማክበር ያለብን በዓሉ ስናከብር። ሁለት ነገሮችን፣ አንደኛ አሁን ካሉበት ሁኔታ ለመታደግ የሚያስችል ቁርጠኝነትን በማሳየት አሁን ካሉበት ሁኔታ አሁን ያሉበት ሁኔታ አሰቃቂ ነው። ጦርነት፣ ለዚሁም የእርስ በርስ ጦርነት በዋናነት የሚጎዱ ሴቶች በዋናነት ማለት ነው ሴቶችን ነው የጥቃት ኢላማ የሚሆኑት። ይህም የምንሰማውም እሱ ነው አይደለም? የሴቶችን የህፃናት ጉዳይ ለይተን የምናየው አይደለም? ሴትን ልጅ ከልጆቿ ነጥለን ማየት የምንችልበት አይደለም? አንችልም። አሁን በጣም እየተጎዱ ያሉ ሴቶች ናቸው፣ ህፃናቶች ናቸው፣ እናቶች ናቸው እየተጎዱ ያሉ። ስለዚህ ከዚህ መታደግ የሚያስችል ቁርጠኝነት ቢያንስ መታየት መቻል አለበት በመንግስት በኩል። መንግስት ሲያከብረው ይሄንን ከዚህ ለመታደግ ሴቶችን ቁርጠኛ ነኝ ምን በማድረግ ይሄን በማድረግ ይሄን ነው ይሄን መታሰብ መቻል አለበት አንዱ ማለት ነው። ሁለተኛ ፍላጎታቸው፣ ጥቅማቸው በራሳቸው መወሰን የሚችሉበትን አሊያም ቢያንስ ከወንዶች እኩል ሆኖ እንኳን መወሰን የሚችሉበትን ሁኔታ ለመፍጠር የሚያስችል ቁርጠኝነት በማሳየት ነው በዓሉ ሊታሰብ የሚገባ። ሁለት ነገር ከዛሬ ችግር ሊታደጋቸው በሚችልና ነጋቸውን በሚያረጋግጥ አይነት መልኩ ማለት ይሄንን ለማድረግ የሚያስችል ቁርጠኝነት እንዳለ በመንግስት በኩል እሱን በሚያሳይ አይነት ሁኔታ በዓሉ ሊታሰብ ሊከበር የሚገባው ማለት ነው። ግን እንደዛ አይደለም። ቅድም እንዳልኩሽ አሁንም ቢሆን ጥገኝነታቸውን በሚያሳይ ወይም ደግሞ ይሄ ጥገኝነቱን በሚያበረታታ ሴቶችን መርዳት እንዲህ በሚል ነገር ነው እየተከበረ ያለው። ለእኔ ቁርጠኝነቱ እንዴት ነው የሚታየው? መንግስት በሁለቱ ጉዳዮች ላይ ቁርጠኛ መሆኑን ማሳየት አለበት በዚህ ቀን እያልኩሽ ነው። እሱን እንዴት ነው የሚያሳየው ካልሽኝ አሁን ላሉበት ሁኔታ የዳረጋቸው ምንድን ነው? አንድ። ሁለተኛ ሴቶች በፖለቲካው ውስጥ ተሳታፊ እንዳይሆኑ፣ በውሳኔ አሰጣጥ ሂደት ውስጥ ተሳታፊ እንዳይሆኑ እንቅፋት የሆነባቸው ነገር ምንድን ነው የሚለውን ነገር ስን ምንም ጥርጥር በሌለው ሁኔታ የፖለቲካ ባህላችን የኛ የፖለቲካ ባህል ጽንፈኝነት ያለ አክራሪነት ያለበት ግጭትን ነው የሚመገበው። በእንደዚህ አይነት የፖለቲካ ሁኔታ ውስጥ ሴቶች ሊሳተፉ አይችሉም። በሚያሳዝን ሁኔታ ደግሞ ማህበራዊ ጉዳዩን፣ ኢኮኖሚያዊ ጉዳዩን፣ ሌሎች ዘርፎችን በሙሉ የሚወስነው ፖለቲካው። ሴቶች ከፖለቲካ ተገለው በማህበራዊ ጉዳይ ከወንዶች እኩል ሊጠቀሙ አይችሉም። ሴቶች ከፖለቲካ ተገለው በኢኮኖሚያዊ ጉዳዮቻቸውና በራሳቸው ጉዳይ ላይ ሊወስኑ አይችሉም። ስለዚህ ሴቶችን ሊያሳትፍ የሚችል ሊጋብዝ የሚችል የፖለቲካ አፒታይት ሊፈጥር የሚችል የፖለቲካ ባህል መፍጠር ያስፈልጋል። ጽንፈኛ ሆነን
ወታደርን የሚፈልግ እንጂ ፖለቲከኛን የሚጠላ የፖለቲካ ባህል ውስጥ ሆነ ሴቶችን እዚህ ውስጥ ማሳተፍ አልችልም። መቼም ቢሆን የሴቶችን ፍላጎት ጥቅም ሊያረጋግጥ የሚችል ስራ መስራት አንችልም። ወይም ወንዶችን መመስል ሁሌም ቢሆን ሴቶች በእኛ ውሳኔ ላይ ጥገኛ ነው የሚሆኑት። ከዚህ ማላቀቅ ነው ቁርጠኝነቱ ካለ። አሁን የገባንበት ሁኔታ ውስጥ እንድንገብ ያደረገን ጽንፈኝነት፣ ብሔርተኝነት፣ በዛ ላይ የፖለቲካ ልዩነቶቻችንን በኃይል የመፍታት ባህላችን። ስለዚህ ይሄንን ለማሻሻል የሚያስችል ቁርጠኝነት ማሳየት፣ ለውይይት መዘጋጀት፣ ችግሮቻችንን በድርድር ለመፍታት የሚያስችል ዝግጁነት እንዳለ በመንግስት በኩል ማየት መቻል አለብን። ይህን እስካላየን ጊዜ ድረስ ለይስሙላ ነው። በትክክል የምናደርገው በዓሉን የምናከብርበት መንገድ እንደዚህ አሁን እንዳልኩት ካልሆነ ለሴቶች ያለንን ዋጋ የሚመጥን አይደለም። ለእናቶቻችን ያለንን ዋጋ የሚመጥን አይደለም። ለእህቶቻችን፣ ለፍቅረኞቻችን፣ ለሚስቶቻችን፣ ለሴት ልጆቻችን ያለንን ዋጋ የሚመጥን አይደለም። ሊመጥን የሚችለው አሁን ካሉበት ችግር ሊታደግ የሚችል ቁርጠኝነት በማሳየት ነው። እሱም አሁን ላይ ያለውን ሁኔታ በውይይት በድርድር ለመፍታት በመዘጋጀት ሴቶችን ሊታደግ የሚችለው ይሄ ብቻ። ከዚህ ውጪ ያለው አማራጭ ግን የሴቶችን መደፈር የሚያባብስ፣ የእናቶችን ለቅሶ የሚያባብስ፣ የሴቶችን መሞት የሚያባብስ። ስለዚህ አንዱ ይሄን ነው ማድረግ ያለብን። ፍላጎታቸውን ጥቅማቸውን በሚመለከት ፖለቲካ ወሳኝ ስለሆነ ሴቶችን ወደ ፖለቲካ እሚጋብስ ባህል ወይም ምህዳር መፍጠር ግድ። በውይይት ቢሆን በድርድር ቢሆን ጽንፈኝነት ባይኖር ሴቶች በበቂ መጠን የፖለቲካ ሁኔታዎች ሊሳተፉ ይችላሉ። በበቂ መጠን አስፈሪ አይደለም። የኛ ሀገር የፖለቲካ ሁኔታ እንኳን ለሴት ለወንድ እኮ የሚያስፈራ ፖለቲካ ውስጥ ያለ ወንድ እኮ እንደ ደፋር እኮ ነው የሚቆጠር። እንደ ደፋር ከወንድም በላይ አንድ ደረጃ ከፍ ብሎ ማለት ነው። ይሄ እኮ ፖለቲካችን ምን ያህል አስፈሪ እንደሆነ የሚያሳይ እኮ። እና እንደዚህ አይነት አስፈሪ ነገር ሴቶች እንዴት ሊገቡ ይችላል? እስካልገቡስ ጊዜ ድረስ በእኛ ውሳኔ እንጂ እንዴት በራሳቸው የራሳቸውን ጉዳይ ሊወስኑ ይችላሉ? አይወስኑም። ስለዚህ ይሄንንም ቁርጠኝነት ማሳየት ያስፈልጋል። የፖለቲካ ባህላችንን ለመቀየር የሚያስችል ቁርጠኝነት ያስፈልጋል። የምክክር ኮሚሽን ምናምን ተቋቁሟል፣ ችግሮቻችንን በምክክር እንፈታለን እየተባለ ነው። ነገር ግን መንግስት በራሱ መንገድ እየመራው ነው። አንድ የግጭት ምክንያት እየሆነ ነው በሚያሳዝን ሁኔታ። የምክክር ኮሚሽን የሚባል የምክክር መድረክ አንድ የግጭት ምክንያት እየሆነ ነው። ስለዚህ ማርች 8ን ስናከብር ሁለት ነገሮች መታሰብ አለባቸው። አሁን ሴቶች ካሉበት ሁኔታ መታደግ ያስፈልጋል። ወደፊት ሴቶች በራሳቸው ጉዳይ ላይ ራሳቸው እንዲወስኑ ወይንም ከወንዶች እኩል መወሰን የሚችሉበትን የፖለቲካ ምህዳር መፍጠር ያስፈልጋል። እነዚህም ደግሞ ለመፍጠር የሚያስችል ቁርጠኝነት በሚያሳይ አይነት መልኩ መንግስት ባህሉ ሊያከብረው ይገባል። በትክክል ለሴት ልጅ የምንሰጠውን ዋጋ የሚመጥነው በእንዲህ አይነት መልኩ በዓሉን ካሰብነው ወይም ቀኑን አስበነው ከዋልን ብቻ ነው። ከዚህ ባነሰ አይነት መልኩ ግን ከሆነ የፖለቲካ ፕሮፓጋንዳ ነው። ድሮም ቢሆን ማርቼት የሴቶች ቀን እንደዚህ ይባል ነበር። ግን ከዚህ ውጭ ግን ሴቶችም ቢሆን እውነት ለመናገር በዚህ ቀን በዓሉን ሲያስቡት ከራሳቸውም አንዳንድ ጥረቶችን መደረግ መቻል አለበት። የፖለቲካውን ባህል ለመቀየር የእነሱም ተሳትፎ በተወሰነ ደረጃ ያስፈልጋል። ራሳቸውን አሸንፈው መውጣት መቻል አለባቸው። ዋጋ ይከፍላሉ፣ አውግን መክፈል አለባቸው። የከፈሉም አሉ፣ የከፈሉም ያሉ አሉ። ይህ ድፍረት ሊኖራቸው ይገባል። በሚያሳዝን ሁኔታ ግን ሴቶች እንኳን ሊሳተፉ በበቂ መጠን ይቀርና ለእነሱ የሚመች የፖለቲካ ሁኔታ እንዲፈጠር እንቅስቃሴ የሚያደርግ ወንድ እንኳን እባክህ ብትወጣ ይሻላል እያሉ ጎትቶ የሚያስወጡ ጭምር ናቸው። አረሂ ለአንተ አይጠቅምህም የሚል ማለት ነው። ብዙዎች ለእኔ ይፈራሉ፣ ይጸልያሉ፣ እግዚአብሔር ይጠብቅ እባክህ ተወውም ጭምር ይላሉ። ግን እንዲህ እየተባለ እስከ መቼ? የሆነ ነገር እኮ መከፈል መቻል አለበት። እንዲሁም በእንደዚህ አይነት ሁኔታ ማበረታታት፣ እነሱም መግባት ሲገቡ ነዋ ሊስተካከል የሚችል በተሳትፏቸው ልክ እኮ ነው ለእነሱ የሚመች ምህዳር ሊፈጥሩ እኮ የሚችሉት። ሳይገቡ ቀርተው ለእነሱ የሚመች ምህዳር ሊፈጥር የሚችልንም ሰው ደግሞ እያስወጡ እስከ መቼ እንደዚህ ይኖራል?
ስለዚህ በዚህ ቀን ራሳቸውንም በደንብ መፈተሽ መቻል አለባቸው። ቁርጠኛ መሆን መቻል አለባቸው። ወንዶች የወንዶች ስብስብ በተጋጨ ቁጥር እነሱ መርገፍ የለባቸው። ልጆቻቸው መሞት የለባቸው። ሀይ ማለት የሚያስችል ስብስብ መፍጠር አለባቸው። ተው ማለት የሚያስችል ስብስብ መፍጠር አለባቸው። ለዚህ የሚንቀሳቀሱ ልጆቻቸውን መደበቅ ሳይሆን እንዲወጡ ማበረታታት ነው ያለባቸው። እና ይሄ ነው መሆን ያለበት። ማርቼት ሲታሰብ በመንግስት በኩል ቅድም እንዳልኩሽ፣ በሴቶች በኩል አሁን ባልኩሽ አይነት መልኩ ነው ሲታሰብ መዋል ያለበት። የሴቶች ተሳትፎ ሰላምን ያመጣል አይደል ለማለት የፈለግከው፣ ግን አሁን አብዛኞቹ ክልሎችን ብናይ አፈጉባኤዎቻቸው ምክትል አፈጉባኤዎችም ሴቶች ናቸው። ስለዚህ በዚህ አሁን በፖለቲካ ውስጥ ባለንበት ሁኔታ የሴቶች ተሳትፎ መቅረቱ ብቻ ሳይሆን ፖለቲካ ውስጥ ተሳትፎ ያደረጉ ሴቶችስ ምን አይነት ሚና ይጫወታሉ የሚለውም ጥያቄ አይነሳም ወይ? ጠቅላይ ሚኒስትር አብይ አህመድ ስልጣን እንደያዙ አብዛኞቹ ወይም 50-50% የሚሆነው 50 ሴት 50 ወንድ ነበር የተደረገው እና እዛው ውስጥ አሁንም ፖለቲካ ውስጥ የተሳተፉ ያሉ ሴቶችስ ምንድን ነው ማድረግ ያለባቸው? እሱ ብቻ ሳይሆን ወንዶችስ ሰላም ፈላጊ ሆኖ መቅረብ የለባቸውም ወይ? የግድ ሴቶች ተሳትፎ መፈለግ አለበት ወይ የሚለው ጥያቄ። ኦፍኮርስ ከሁለተኛው ልጀምር። ጥሩ ጥያቄ ነው ኩርስ ያነሳሽ። ወንዶችም ሰላም ፈላጊ መሆን አለባቸው። አዎ ወንዶችም ሰላም ሲፈልጉ ማበረታታት አለባቸው። ሴቶችም ምልሽ ለዛ ነው ያበረታቷቸው እንጂ ይገሉሃል እንዲያደርጉሃል እያሉ መጎተትና ማስወጣት አይደለም ያለባቸው። እሱ ነው ማበረታታት ጭምር። ወንዶች በጣም ሰላም ፈላጊ መሆን አለባቸው። ለእናቶቻቸው ሲሉ፣ ለእህቶቻቸው ሲሉ፣ ለሚስቶቻቸው ሲሉ፣ ለልጆቻቸው ሲሉ እንደዛ በጣም ኃላፊነት ሊሰማቸው ይገባል። በሚያደርጉት እንቅስቃሴ ሰላም ፈላጊ ሰላም ወዳድ መሆን አለባቸው። እንዲህ አይነት ወንዶች እንዲበዙ ደግሞ ሴቶች ማበረታታት አለባቸው። ልጆቻቸው እንዲሆኑ ማሳደግ አለባቸው። እንዲህ አይነት ተሳትፎ እንዲኖራቸው መግፋት አለባቸው። ያንን ሌላኛው በመንግስት በኩል ያሉ አካላቶች ሴቶችን በሚመለከት አሁን ውክልና አላቸው፣ ግን ትርጉም ያለው ግን ተሳትፎ አይደለም የሚያደርጉት። ግን ትርጉም ያለው ተሳትፎ እንዲኖር ግን መንቀሳቀስ መቻል አለባቸው። ትርጉም ያለው ተሳትፎ እንዲኖር መወከል አይደለም። እሱ የሆኑ አካላትን ለማስደሰት ሲባል ሊሆን ይችላል። በትክክል ለሴቶችን የምንጨነቅ ከሆነ፣ በትክክል ለሴቶች ዋጋ ካለን ትርጉም ያለው ተሳትፎ እንዲኖራቸው ማድረግ ያስፈልጋል። ትርጉም ያለው ተሳትፎ እነሱም በራሳቸው ትግል ይሄንን ማድረግ መቻል አለባቸው። አሁን እስቲ አንድም ሴት ወጥቶ ይሄንን ሲያወግዝ አልሰማንም ከባለስልጣን። ተው ይሄን ጦርነት ያለ አለ። ለእኔ ኩልሱ መለኪያው እሱ ነው። ለሴት ልጅ ማሰብ ይህን ጦርነት ተው ያላለ። ሴቶች ሲደፈሩ ወጥተው ያወገዙ አሉ። እንደውም እኮ በጣም በሚያሳዝን ሁኔታ እኮ የፖለቲካው ባል ሰለባ እኮ ነው የሆኑት እኮ። ያወገዙም ካሉ ዘር መርጠው ነው ያወገዙት። ጥቅማቸውን አስልተው አስበው ነው ያወገዙት። ተው ያለ አካል አለ ወይ? ጠቅላይ ሚኒስትሩ ትግራይ ላይ ሴቶች ናቸው የተደፈሩት፣ ሰሜን እዝ እኮ በሳንጃ ተደፍሯል ሲሉ፣ ይህ አባባል ትክክል አይደለም ያለ የሴት ባለስልጣን አለ? ይሄ እንዲህ አይነት ነገር አይባልም ስህተት ነው ያለ አለ? እንደዚህ ሆኖ ምን ማርቼትን እያሰቡ መዋል ምንድን ነው ትርጉሙ? ለራሳቸው እንኳን ሲሉ፣ ለማንም እኮ አይደለም፣ ለራሳቸው እንኳን ሲሉ የራሳቸውን አይነት እንዴት እንቅስቃሴ ማድረግ ያቀታቸዋል? መውጣትም እኮ አንድ እንቅስቃሴ እኮ ነው። ኩርሱ አይኔ ይሄ አይመጥነኝም ብሎ የወጡ ሚኒስቴሮች እኮ አሉ አይደል? በቃ ካልተመቸ መውጣት እኮ ነው። ሌላ ስራ ሰርቶ መኖር ይቻላል። ከሌላ ተጠያቂነት ራስን ማዳን ይቻላል። መውጣት እኮ አንድ እንትን ነው፣ ትግል እኮ ነው። እዛ ውስጥ ሆኖ መቀየር ካልተቻለ መውጣት ይቻላል። ማውገዝ ይቻላል ወጥቶ። እዛ ውስጥ ሆኖ ማውገዝ ካልተቻለ ወጥቶ ማውገዝ ይቻላል። ይሄ አይነት ድፍረት ሊኖራቸው ይገባል። ትልቅ ሚና አላቸው። እንዴት ተወክለዋል? እንደ ፊገር ነው የሚታዩት። መሪ እኮ መሆን ይችላሉ እኮ ራሳቸውን ወደ ለመሪነት ካጩ፣ አምቢሽኑ ካላቸው ያሉበትን ቦታ የሚመጥን እንቅስቃሴ ማድረግ ይጠበቅባቸዋል።
ግን በዛ ደረጃ አይደለም ግን ለራሳቸው ሲሉ መንቀሳቀስ መቻል አለባቸው። እውነት ለመናገር የሚያደርጉት እንቅስቃሴ ተስፋ ሰጪም አይደለም፣ በእነሱ ላይ ተስፋ ማድረግም ይቻል አይደለም። ነገር ግን ሁሌም ግን የሴቶችን ቀን ግን ሲያስቡ ለሴቶች የሚጠቅም ስራ ሰራው ብለው ግን ማሰብ መቻል አለባቸው። እነሱ እንደውም ድርብ ጭምር ኃላፊነት ነው ያለባቸው፣ ድርብ ኃላፊነት ነው ያለባቸው። እኔ ነው ለለም እሺ፣ በጣም ነው ማመሰግነው። ያለኝን ጥያቄው ጨርሻለሁ። አንተ መጨመረው ነገር አለ? እኔ መጨመረው አንድ ነገር ብቻ ነው። እንኳን ለሴቶች ቀን አደረሰሽ። እንኳን አፍራ አደረሰን። እሺ ተመልካቾቻችን፣ ዛሬ ከቴዲ ጋር የነበረን ቆይታ ይሄን ይመስል ነበር። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።